በሀገራችን አንድ አይን ያላት በአፈር አትጫወትም የሚል አባባል አለ። ሰው አንድ አይን ካለው እሱ በአፈር የሚጫወት ከሆነ ያችኑ ነው የሚያጣው። ባያጣም እንኳ እሱ ከታመመበት አማራጭ ነው። ለእኛም አንድ ሀገር ብቻ ነው ያለን። ስለዚህ አንድ አይን እንዳለው ሰው በአፈር አንጫወትም። በሀገር ላይ ቀልድና ጨዋታ በሁሉም ነገር ላይ ሊሰራ ይችላል። በሁለት ነገሮች ላይ ቀልድና ጨዋታ አይሰራም። በሀገርና በፈጣሪ ላይ ቀልድ የለም። ሰው በሁለት ነገሮች ላይ የሚቀልድ ከሆነ ሰው መሆኑ ያጠራጥራል። በፈጣሪም አይቀልድም፣ በሀገርም አይቀልድም። ሁለቱም ጉዳዮች ላይ ስንመጣ ሁላችንም ቁም ነገራሞች መሆን አለብን፣ ሲሪየስ መሆን አለብን። እነዚህ ሁለት ነገሮች ላይ የምናደርገው ነገር እንደ ሚዲያ በሚዲያው ላይ ለምትሰሩም ባለሙያዎች፣ ወደፊት የዚህ ሚዲያ ተረካቢ ለሆናችሁ ወጣቶችም እነዚህ ሁለቱ ነገሮች ላይ ምንም አይነት ቀልድ አትቀበሉ። የምንሰራው ስራ የምናደርገው ነገር በሙሉ ለኢትዮጵያ በምድር ላይ ነገ ደግሞ በፈጣሪ ፊት የምንቆምበት እውነት፣ እነዚህ ሁለቱን ብቻ ይዘን ለመስራት ነው መሞከር ያለብን። ኢትዮጵያ ናት። የደሞዛችን ከፍና ዝቅ ሊል ይችላል። ጥቅማ ጥቅሞቻችን ሊከበሩ ላይከበሩ ይችላሉ። ያለ ደረጃችን ተመድበን ሊሆን ይችላል። ከአቅማችን በታች ሰዎች ገምተውን ሊሆን ይችላል። ይህም ሁሉ ያደረጉት ሰዎች ናቸው እንጂ ኢትዮጵያ አይደለችም። ኢትዮጵያ እንደዚህ አታደርግም። ግን አንዳንዴ በጣም ጥሩ እናት መጥፎ ልጅ ልትወልድ እንደምትችለው ኢትዮጵያ የማይሆኑ ሰዎች ወልዳ እነዛ ሰዎች ሊበድሉን ይችሉ ይሆናል። ኢትዮጵያ ግን እሱን አታደርግም።